አበቦች በጣም የሚያማምርና የተለያዩ ቀለማት ፔታሎቻቸውን ተጠቅመው ከውስጣቸው ደግሞ በጣም ደስ የሚል መዓዛ እየረጩ የተለያዩ ነፍሳት እንደነ ጉንዳን ቢምቢ ቢራቢሮን ወፍ እና የመሳሰሉትን ወደ አበባው ይስባሉ። ግን ለምንድን ነው የሚያደርጉት? ምክንያቱም እነዚህ የተለያዩ ነፍሳት አበባውን ፖሊኔሽን እንዲያከናውን ይረዳሉ። ፖሊኔሽን ታዲያ ምንድን ነው? በዚህ ቪዲዮ ላይ ስለ ፖሊኔሽን እናያለን እና ስለ ተለያዩ የፖሊኔሽን አይነቶችም እናያለን እና እነዚህ ነፍሳት አበባውን እንዴት በፖሊኔሽን ሂደት ውስጥ እንደሚረዱም እናያለን። ፖሊኔሽን ታዲያ ምንድን ነው? በቀላሉ ፖሊኔሽን ማለት በወንዴ አካል ወይንም በስቴመን ውስጥ ያለው የአበባ ዱቄት ወይንም ፖለን ከአንተሩ ወደ ሴቴ አካል ጫፍ ወይንም ወደ ስቲግማው ማስተላለፍ ማለት ነው። እስቲ እዚህ ጋር እዚህ ጋር ጎልቶ የምታዩት የስቴመኑ የላይኛው ክፍል አንተርን ታያላችሁ እና አንተሩ ላይ የአበባ ዱቄት ወይንም ፖለን ብዙ ፖለን ላይ አለ። እነዚህ ጠቃጠቆቹ ቢጫ ጠቃጠቆቹ ማለት ነው ፖለን አለ። እዚህ ጋር ደግሞ የምታዩት የሴቴ አካል ወይንም የፒስትሉ የላይኛው ክፍል ወይንም ስቲግማውን ነው። ስለዚህ ፖሊኔሽን ማለት የፖለን የአበባ ዱቄት ወይንም ፖለን ከአንተር ወደ ስቲግማ ማስተላለፍ ማለት ነው። በአንጂኦስፐርም ውስጥ ሁለት የፖሊኔሽን አይነት ነው የምናየው። የመጀመሪያው የፖለን ማስተላለፍ ሂደቱ ወይንም ፖሊኔሽን በአንድ ተክል ውስጥ የሚከናወን ከሆነ ለምሳሌ ከዚህ አበባ ወደዚህኛው አበባ በአንድ ተክል ውስጥ የሚተላለፍ ከሆነ ሴልፍ ፖሊኔሽን ይባላል ወይንም ራስን ፖሊኔት ማድረግ ይባላል። ሁለተኛው የፖሊኔሽን አይነት ደግሞ ከአንድ ተክል ወደ ሌላ ተክል ፖለን ሲተላለፍ ነው። ይሄም ክሮስ ፖሊኔሽን ይባላል ወይንም አቋርጦ ፖሊኔት ማድረግ። እስቲ እነዚህን ሁለት የፖሊኔሽን አይነት ቀረብ ብለን እንመልከት። ሴልፍ ፖሊኔሽን ማለት ከስሙም እንደምንረዳው አንድ ተክል ራሱን ፖሊኔት ሲያደርግ ማለት ነው። አንደኛው መንገድ እንደዚህ ሊሆን የሚችለው ለምሳሌ በአንድ አበባ ውስጥ ፖለን ቢተላለፍ ማለት ነው። ለምሳሌ ከዚህ አንተር ላይ ካለው ፖለን ወደዚህ ወደ ፒስትሉ ወይም ወደ ስቲግማው ሲተላለፍ በአንድ አበባ ውስጥ ማለት ነው። ይሄ አንደኛው አይነት ብንለው፣ ሌላው የሴልፍ ፖሊኔሽን አይነት ደግሞ በአንድ ተክል ውስጥ ፖለን ሲተላለፍ ለምሳሌ ከዚህ አበባ ወይም ከዚህኛው አንተር ያለው ፖለን ወይም ለምሳሌ እንዲቀለኝ ከዚህኛው አንተር ላይ ያለው ፖለን ወደዚህኛው አበባ ስቲግማ ቢተላለፍ ሁለተኛው የሴልፍ ፖሊኔሽን አይነት ነው። ምክንያቱም አሁንም ራሱን ሴልፍ ወይም ራሱን ፖሊኔት እያደረገ ነው ያለው ይሄ አበባ። ምክንያቱም ይሄ ሁለተኛው አበባ አንድ ተክል ላይ ስላለ ነው። ስለዚህ አንድ አይነት ናቸው እነዚህ አበባዎች፣ አንድ ተክል አበባዎች አንድ አይነት ናቸው። ስለዚህ አሁንም ራሱን ነው ፖሊኔት እያደረገ ያለው። ይሄን ቁጥር 2 እንለዋለን። በተጨማሪም የመጀመሪያው የፖሊኔሽን አይነት እንዲከሰት ይሄ አበባ ፐርፌክት ፍላወር ወይንም ባይሴክሹዋል መሆን አለበት። ምን ማለት ነው? በአበባ ውስጥ የወንዴ አካልም የሴቴ አካልም መኖር አለበት እና ሴልፍ ፖሊኔሽን እንደዛ ማከናወን ይችላል። ነገር ግን ዩኒሴክሹዋል ብቻ ቢሆን ወይ ወንዴ ወይ ሴቴ አበባ ቢሆን ይሄ ሴልፍ ፖሊኔሽን ማድረግ የሚችለው ይሄ ተክል ከሌላ አበባ ጋር ነው። እዛው ተክል ላይ ላለ የሌላ ጾታ አበባ ለምሳሌ ይሄ አበባ ወንዴ አበባ ነው ቢሆን እና ይሄኛው አበባ ሴት አበባ ቢሆን በሁለተኛው መንገድ ሴልፍ ፖሊኔት ማድረግ ይችላል ይሄ ተክል። ሁለቱም ሴቴም ወንዴም አበባው በአንድ ተክል ላይ ስለሆነ ያሉት ሴልፍ ፖሊኔሽን ይባላል። ክሮስ ፖሊኔሽን ደግሞ የአንድ ተክል ፖለን ወደ ሌላ ተክል ስቲግማ ሲተላለፍ ማለት ነው። ለምሳሌ እዚህ ጋር አንድ ተክል አለን። ይሄኛው ቁጥር አንድ ተክል ብንለው ይሄ ቁጥር ሁለት ተክል ነው። ዝርያቸው አንድ አይነት ነው። ለምሳሌ ይሄ አበባ የብርቱካን አበባ ነው ብንል ሁለቱም የብርቱካን አበቦች ናቸው ግን የተለያዩ ዛፍ ናቸው። ስለዚህ ከቁጥር አንድ ዛፍ ፖለን ከዚህ ጋር ወደ ቁጥር ሁለት የብርቱካን ዛፍ ስቲግማ ሲተላለፍ ክሮስ ፖሊኔሽን ይባላል። ስለዚህ በክሮስ ፖሊኔሽን ፖለኑ ከአንድ ተክል አቋርጦ ወደ ሌላ ተክል ይተላለፋል። ይሄንን 3 ቁጥር እለዋለሁ። አሁን ደግሞ ራሳችሁን ልትጠይቁ የምትችሉ ጥያቄ ይሄ ፖለን እንዴት ነው ከአንተር ወደ ስቲግማ ሊተላለፍ የቻለው ሊሆን ይችላል? ይሄም ጥሩ ጥያቄ ነው። ምክንያቱም ፖለን በራሱ በሮ የመሄድ አቅም ስለሌለው ማለት ነው። ስለዚህ በፖሊኔሽን ሂደት ውስጥ ፖለንን ወደ ስቲግማ የሚያስተላልፉ የተለያዩ ወኪሎች ወይንም ኤጀንትስ አሉ። እዚህ ጋር ኤጀንትስ ብዬ ጽፋለሁ። ኤጀንትስ ማለት የፖሊኔሽን ሂደት እንዲከናወን የሚረዱ ነገሮች ናቸው። የመጀመሪያው ታዋቂው ኤጀንት ንፋስ ነው ወይንም ዊንድ። አየር ውስጥ ያለው ፖለን ወይንም የአበባ ዱቄት በንፋስ እርዳታ ተገፍቶ ወደ ስቲግማ ይመጣል። ስቲግማውና ፖለን ማጣበቅ ባህሪ ያላቸውና ወዲያውኑ ፖለኑ ስቲግማው ላይ ይጣበቅና ይገባል። አንዳንድ ጊዜ ደግሞ ፖለን ብዙ ጸጉር አለው እና በዛ ጸጉር እርዳታ ከስቲግማው ጋር ይተሳሰራል። ስለዚህ ንፋስ በጣም ጥሩ ኤጀንት ነው። በተለይ ደግሞ ለሴልፍ ፖሊኔሽን ምክንያቱም በሴልፍ ፖሊኔሽን ሂደት ውስጥ ፖለን አጭር ርቀት ነው የሚጓዘው ከዚህ ወደዚህ ወይንም ከዚህ ወደዚህ አይደለ? እና ለዚህ አጭር ርቀት ንፋስ በጣም ጥሩ ኤጀንት ነው። በምድር ላይ ላሉ ተክሎች ንፋስ ለፖሊኔሽን እንደሚረዳ ውሃ ውስጥ ላሉ ተክሎች ደግሞ ውሃ በጣም ጥሩ የፖሊኔሽን ኤጀንት ሆኖ ያገለግላል። ልክ እንደ ንፋስ ውሃ ውስጥ ላሉ ተክሎች በውሃው እርዳታ ፖለንን ከአንድ አንተር ወደ ፒስትል ያስተላልፋል እና ለሴልፍ ፖሊኔሽን በጣም ጥሩ ነው። ክሮስ ፖሊኔሽን ደግሞ እንዴት ነው የሚከሰተው? ክሮስ ፖሊኔሽን ያው ሁለት የተለያዩ ተክሎች ያሳተፋል አይደለም? እና እነዚህ ተክሎች በተራራቁ ቁጥር ለምሳሌ እነዚህ አሁን ብርቱካን ዛፎች 1 ኪሎ ሜትር ከሆነ የሚራራቁት እዚህ አበባ ላይ ያለው ፖለን ወደዚህኛው ስቲግማ በንፋስ ለምሳሌ የመተላለፍ እድሉ በጣም ይቀንሳል አይደለም እንዴ? ስለዚህ ክሮስ ፖሊኔሽንን ለማሳካት ሌላ አይነት ኤጀንት መጠቀም ያስፈልጋል። ስለዚህ ሁለተኛው ኤጀንት አይነት ነፍሳቶች ናቸው ወይንም በእንግሊዘኛ ኢንሴክትስ። ለምሳሌ እነ ንብ፣ ቢራቢሮ፣ ቢምቢ እና የመሳሰሉት ወፍም ጨምሮ እሱን ሶስተኛን በለው ወፍ ነፍሳት ሳይሆን የራሱ አይነት ስለሆነ ወፍ ጨምሮ በጣም ጥሩ ፖሊኔተሮች ናቸው። እነዚህ ነፍሳት እንዴት ነው ፖሊኔሽን የሚያከናውኑት? ለምሳሌ ንብን ብናይ እንዴት ነው ንብ ፖሊኔሽን ወይንም ክሮስ ፖሊኔሽን እንዴት ነው የሚያከናውነው የሚለውን እኔ አበባ በቆንጆ ፔታል ቀለሙ እና ደስ በሚል መዓዛው ንቦችና ሌሎችን ነፍሳት ይስባል። በተጨማሪ ደግሞ አበባ ውስጥ የሚጣፍጥ ስኳር ጣዕም ያለው እና ለነፍሳት እንደ ምግብ የሚያገለግል ፈሳሽ አለ። ይሄ ፈሳሽ ኔክታር ይባላል። እዚህ ጋር ከስር አበባው ስሩ ጋር ነው የሚገኘው። እዚህ ጋር ነው ኔክታር ያለው እና እነዚህ 3 ነገሮች ነፍሳትን ይጠራል ወይንም ይስባል እና አሁን እቺ ንብ አበባውን አይታ ሽታውም ማዛውም ማርኳትና ምግብን ፍለጋ ወደዚህ አበባ መጣለች እና ምግቡ ዚታች ስለሆነ ያለው በውስጥ አበባ ውስጥ ገብታ ታች ትበላለች በዚህ ጊዜ እዚህ አበባ ውስጥ ያለው ፖለን እንደሚያጣብቅ ተነጋግረናል አይደለም ስለዚህ የሚያጣብቀው ፖለን በንቧ ሰውነት ላይ እንደዚህ መጣበቅ ይጀምራል እስቲ አንድ ፎቶ እንኒ እዚህ እንደምታዩት እቺ ንብ አበባውን ውስጥ እየተመገበች ትገኛለችና ይው ሰውነቷ እንዴት በፖለን እንደተሸፈነ በሙሉ ቢጫ ምታዩት ዱቄት የተሸፈነችው እቺ ንብ በፖለን ነው ፎቶን ዞር ላርገው እና የበኛ ምሳሌ ላይም ያለችው ንብ በፖለን ትሸፈናለች ከዛም በልታ ትጨርሳለች በራ ትሄዳለች እና ወደ ቤቷ መብረር ትጀምራለች እና የተወሰነ ከተጓዘች በኋላ 1 ኪሎ ሜትር ብለናል አይደለ ይሄኛው ተክል የሚርቀው ከ1 ኪሎ ሜትር በኋላ ሌላ እንደዛው ሚጣፍጥና የሚያምረውን አበባ ታያለች የዛው አይነት ዝርያ ማለት ነው ብርቱካን ሌላ ብርቱካን አበባ ታይና እንዴ ዚም ልብላ ብላ ተገባለች እዚም ገብታ በመትበላበት ጊዜ ከቁጥር 1 አበባ ያጣበቀቻቸውን በጣም ብዙ ፖለን ወደዚህኛው አበባ ስቲግማ ጋር ታመጣለች ማለት ነው እዚህኛው ስቲግማ ላይ ይለጠፋል እና በዚህም አይነት cross pollination ይከናወናል ማለት ነው ከዛቺ ንባ ወደ ቤቷ ትሄዳለች በcross pollination ሂደት ውስጥ ሁሌ ማስተዋወስ ያለባችሁ ፖልን የሚተላለፈው ከአንድ ዛፍ ወይም አንድ አበባ ወደ ሌላ ዛፍ ሌላ አበባ ነው እና እነዚህ ዛፎች የአንድ ዝርያ ናቸው የቀድሞ ምሳሌያችን ከአንድ ብርቱካን ወደ ሌላ ብርቱካን ዛፍ ነው ንብይቷ ፖለን ያስተላለፈችልን አይደለም እንጂ ከአንድ ብርቱካን ወደ ፓፓዬ ወይንም ወደ ሀብሀብ ዛፍ አይደለም ይሄ በጣም አስፈላጊ ነው ምክንያቱም የአንድ ዝርያ ፖለን ለሌላ ዝርያ ፖለን አይሰራም ሁሌ አንድ አይነት ዝርያ ግዴታ መሆን አለባቸው ለዛም ነው የተወሰኑ የንብ ዝርያዎች የተወሰኑ አበባ ጋብቻ ሄደው ነው የሚመገቡት እናም በዛ የተነሳ ፖሊኔሽን ክሮስ ፖሊኔሽን በሰፊው ያከናውናሉ ለዛ ዝርያ አሁን ስለሁለቱም አይነት ፖሊኔሽን ሂደቶች አይተናል ግን ፖሊኔሽን ለምንድን ነው የሚያስፈልገው ምክንያቱም በጾታዊ መራባብ ወይንም በሴክሹዋል ሪፕሮዳክሽን ውስጥ የወንዴ ዘርና የሴቴ ዘር መገናኘት ይኖርባቸዋል እናም ፖሊኔሽን ለሴቴና ለወንዴ ዘር ግንኙነት የመጀመሪያው ደረጃ ነው